ናይልን በሚመለከት በመጀመሪያ ግድቡን በሚመለከት ከግብፅ ወንድሞቻችን ከሱዳን ወንድሞቻችን ጋር የምንፈልገው በትብብር መስራት ነው። የምንፈልገው በድርድርና በውይይት አብሮ መስራት ነው። ከዚህ ውጭ ያለ አማራጭ እኛ አንፈልግም። ቀደም ሲል እኛ የአባይን ውሃ የናይል አይደለም የአባይን ውሃ የማቆም ፍላጎት የለንም። ፍላጎታችን ኢነርጂ መፍጠር ነው። ኢነርጂ ፈጥረን ተርባይኑን ከመታ በኋላ እንለቃለን ስንል ብዙዎች አላመኑ ይሆናል። ትናንት እንዳያችሁት ተርባይኑን መታ፣ ውሃው ሄደ። እንደውም ንጹህ ውሃ፣ በጣም የሚያምር ውሃ። ወደፊትም ይኸው ነው። ሱዳንም መብት አለው ከዚህ ውሃ ለመጠቀም፣ ግብፅም መብት አለው ከዚህ ውሃ ለመጠቀም፣ ኢትዮጵያም መብት አላት። በሁሉም መንገድ በድርድርና በጋራ ብንሰራ ይጠቅመናል። ሱዳንም ጨለማ ነው፣ ኢትዮጵያም ጨለማ ነው። እኛ ኢነርጂ ብናመርት፣ ሱዳን በሪጌሽን ብታርስ፣ ኢነርጂውን ብንካፈል፣ ምግቡን ብንካፈል ለሁላችን ይበቃናል። ሀብቱ እያለ እንዲሁ ጨቃጨቅ ጥቅም የለውም። በኢትዮጵያ በኩል ዊን ዊን የሆነ ሶሉሽን ሁላችን ተጠቃሚ የሚያደርግ መፍትሄ እስከመጣ ድረስ ሁልጊዜ በራችን ክፍት ነው። ስጋትም እንዳይኖር ማሳሰብ እፈልጋለሁ። የተፋሰሱ ሀገራት በሚመለከት የሴፌን በሚመለከት የተነሳው ሀሳብ ትክክል ነው። የፈረሙ ሀገራት አሉ። ሌሎቹ ላይም ስራ እየተሰራ ነው ያለው። ግን ይሄ ጉዳይ በኢትዮጵያ ቀስቃሽነት መስራት ያለበት ጉዳይ አይደለም። ሴፌ ለሁሉም የሚጠቅም ጉዳይ እንጂ ለኢትዮጵያ የተለየ ጥቅም አይሰጥም። ሁሉም ሀገር ለራሱ ጥቅም ሲል ይሄን ነገር አጢኖ ወስኖ ለጋራ ልማት መጠቀም አለበት እና የወሰኑ ሀገራት አሉ። ያልወሰኑትም ተጠቃሚ ስለሆኑ በዛው ሀሳብ ቢሄዱ ይሻላቸዋል የሚል ምክር ሁሌም ይለገሳል፣ ወደፊትም ይቀጥላል።